ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ ማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። የአዲስ አበባ ሀገረ ስብከት ከገዳማትና አድባራት አስተዳዳሪዎች ጋር በልማት ስራ ዙሪያ የምክክር መርሃ ግብር አካሄደ። በጉባኤው ላይ አብያተ ክርስቲያናትን በዘላቂ ልማት ስራ እንዲያተኩሩ አቅጣጫ ሰጥተዋል። መምህር ማርቆስ ጠበቃ። ሰኔ 20 ቀን 2016 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ጸሎት የተጀመረው የምክክር ጉባኤ ላይ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ የየመምሪያ ኃላፊዎች፣ የየክፍለ ከተማ ቤተ ክህነት ስራ አስኪያጆች፣ የገዳማትና አድባራት አስተዳዳሪዎችና ልዩ ልዩ ሰራተኞች ተገኝተዋል። የመግቢያ ንግግር ያደረጉት ብፁዕ አቡነ ሄኖክ ስለ ጉባኤው ዓላማ ያብራሩ ሲሆን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁለንተናዊ አገልግሎት የጀርባ አጥንት የሆነው የአዲስ አበባ ሀገረ ስብከት የቅዱስ ሲኖዶስ ምልዓተ ጉባኤ በቀረበ ቁጥር አጀንዳ መሆን በሀገረ ስብከቱ የሚመደቡ የስራ ኃላፊዎች ተረጋግተው እንዳይሰሩ እንቅፋት እየፈጠረ መሆኑን በመጥቀስ ምክንያቱን መለየትና ችግሮችን መቅረፍ እንደሚገባ ገልጸዋል። እንደሚታወቀው አዲስ አበባ ዘርፈ ብዙ አገልግሎት የሚሰጥ ሊቃውንት ያሉበት፣ በመንፈሳዊውም በማህበራዊውም የተሻለ አገልግሎት የሚሰጥ ሀገረ ስብከት እንደሆነ ይታወቃል። ይህ ታላቅና አንጋፋ ሀገረ ስብከት እስከ መቼ ድረስ በዚህ ሁኔታ ይቀጥላል? ለምንስ በየጊዜው አንዱ ሳይለምድ ገና ስራ እንደጀመረ የጥናት ጊዜው ሳይጨርስ ሌላ ደግሞ አዲስ ለምንድን ነው? እስከ መቼ ድረስ መፈራረቂያስ እንሆናለን? የሚል ቁጭት ሁሉም ሊሰማው ይገባል ብዬ አስባለሁ። ብፁዕነታቸው በውይይት የማይፈታ ጉዳይ ስለሌለ ችግሮቻችንን እያነሳን በነፃነት መወያየት ይጠበቅብናል ብለዋል። ሌላው ውይይት ብዙ ነገር ስለሚያጠነክር ብዙ ነገር ስለሚያሻሽል እኛ ጋር ያለ ድክመት እናንተ እንድትነግሩን፣ እናንተ ጋር ያለውን ድክመት ደግሞ እኛ ስንነግራችሁ በመናበብ ግባችን፣ መነሻችን ቤተ ክርስቲያን፣ መዳረሻችን የእግዚአብሔር መንግስት ስለሆነ መልካም አስተዳደርን ለማስፈን ደግሞ ውይይት ወሳኝ ስለሆነ እነሆ ዛሬ ፈቃድ እግዚአብሔር ሆኖ ዛሬ ተሰብስበናል። የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ብፁዕነታቸው በሰጡት አቅጣጫ መሰረት ውይይቱን የመሩ ሲሆን በቀረቡት አጀንዳዎች ዙሪያ ማብራሪያ ሰጥተው በተለይም የልማት እንቅስቃሴዎች ምን ይመስላሉ የሚለውን ጥያቄ በማንሳት ከአዲስ አበባ አስተዳደር የኮሪደር ልማት ጋር ተያይዞ አድባራቱ ራሳችን መፈተሽ እንደሚገባቸው ጠቁመዋል። የልማት ስራዎቻችን እንዴት እየሄዱ ነው? የገዳማትና አድባራቱ ስራዎች አልፎ አልፎ በጉብኝት እናያቸዋለን፣ አልፎ አልፎ በአገልግሎት እናያቸዋለን፣ አልፎ አልፎ በአጋጣሚ በሌሎች አጋጣሚዎች እናያቸዋለን። ጥሩ እና በርካታ ስራዎች እየተሰሩ ነው። የምዕመናን ተሳትፎም ትልቅ ይመስላል። አዲስ አበባ ሀገረ ስብከት እንደ ሀገረ ስብከትነቱ ድጋፍ ማድረግ ይኖርበታል፣ ማገዝ ይኖርበታል። ነገር ግን ከገዳማትና አድባራቱ ብዛትና ከስራዎቹ ብዛት የተነሳ በቂ ድጋፍ እያደረግን ላይሆን ይችላል። የልማት ስራዎቻችን በአብዛኛው በተለመደ መንገድም እየተመሩ ነው የሚታዩት። በልማት ኮሚቴ፣ የቴክኒክ ኮሚቴ በአስተዋጽኦ በጣም ረጃጅም ጊዜ በሚፈጁ ውሳኔዎች ነው እየተካሄዱ ያለው የልማት ስራዎቻችን። እነዚህ የልማት ስራዎቻችን አሁን በተለይ አዲስ አበባ ከተማ አስተዳደር ፈጣን የሆነ የልማት ስራ ላይ ስለሆነ ያለው እኩል እየሄዱ ግን አይደለም። መንገድ ዳርቻዎች ላይ ያሉ አዲሱ የልማት ስራ እየደረሰባቸው እየተነሱ ያሉ አሉ። በምትክነት የምናገኛቸው ቦታዎች አሉ። ቦታዎችን ከያዝን በኋላ ወደ ተለመደው የኮሚቴ ስራ ነው የምንገባው። ልክ ቆሙ አሁንም ቢሆን ቆሙ 5 ዓመት 10 ዓመት የሚፈጁ የልማት ስራዎችን የመስራት ልማዳችንን ያለመተው ነገርም ይታያል። ነገር ግን በዛ ሁኔታ መሄድ የሚቻልበት ነባራዊ ሁኔታ ያለ አይመስልም። እየተቀየረ ስለሆነ ሀገሩ እየተቀየረ ከሆነ እኛ ሳንቀየር ተጠቃሚ አሳኪ አድራጊ የሆነን ልንገኝ አንችልም። ስለዚህ የልማት ስራዎቻችን ላይ የሚታዩ እነዚህ አይነት የመጓተት ነገሮች ይታያሉ። አሁንም ቢሆን ቆርቆሮ ቤት ሰርቶ ማከራየት ላይ ነን ያለ ነው። እነዚህ የቆርቆሮ ቤቶች አዲስ አበባ ከተማ ውስጥ በቃ የመኖር እድላቸው እየጠበበ ነው። የከተማው ልማት እየተቀየረ ስለሆነ ከዚህ በኋላ ቆርቆሮ እየሰራን ሜዳ ላይ ብሎኬት እየዘረጋን ምናምን መኖር የምንችልበት ሁኔታ አይደለም ያለው። ዋና ስራ አስኪያጁ እስካሁን በነበረው መንገድ ልማት ማስቀጠል አዳጋች መሆኑንና የከተማ አስተዳደሩ ቤተ ክርስቲያናቱን ለመደገፍ ቁርጠኛ መሆኑን አውስተው አብያተ ክርስቲያናቱ ይህንን እድል ሊጠቀሙበት እንደሚገባ ማሳስበዋል። እስካሁን ድረስ እየለማን ነው ብለን ስንሰራውና ገንዘብ ስናገኝበት የነበረው ስራ
በቀጣይነት ለረጅም ጊዜ አዋጭ ሆኖ አይቀጥልም። መሬት ላይ ያለው ነገር የሚያሳየን እሱ ነው። ስለዚህ ወደ ተፋጠነና ዘላቂነት ወዳለው ልማት መሸጋገር አለብን። ራሳችንን መቻል አለብን። ያሉት ሁኔታዎች ወደ ዘላቂ ልማት እንድንገባ ደጋፊ መሆናቸውን አንጠራጠርም። የከተማ አስተዳደሩ እንደሚደግፈን በተጨባጭ ያየን ነው። የአዲስ አበባ ከተማ አስተዳደር አሁን ለምን መሰረታቸው አብያተ ክርስቲያናት ህጋዊ እስከሆኑ ድረስ የግንባታ ፈቃድ ከነ ፕላናቸው ሰጥቶ ነው ቤተክርስቲያን እየመሰረትን ያለው። እንደ ድሮ ጨረቃ ቤት እየሰራን አይደለም። ይህንን ተግባራዊ ለማድረግ ለልማት የማይመች አሰራራችንን ቀርፈን ለዘለቄታዊ ልማት ስራ መሰለፍ ይገባል ያሉ ሲሆን፣ ሀገረ ስብከቱ የጀመራቸው የተጓተቱ ግንባታዎችን በባለሙያ አስፈትሾ የማስቀጠል ስራ እየሰራ ነው ብለዋል። ለልማት የማይመች አይነት አሰራራችን ግን በዘላቂነት እንደማያዋጣን በህግ አግባብም አንዳንዶቹ ልማቶቻችን ሊነሱ እንደሚችሉ ምልክቶች እያየን ነው። ለእኛ ልማት ብለን የያዝናቸው ነገሮች እድሜያቸው እያበቃ ነው። ስለዚህ ወደ ዘለቄታዊ ልማት መገባት አለበት። በሀገረ ስብከታችን በኩል ቀደም ብሎ አዲስ አበባ ሀገረ ስብከት የጀመረው ህንፃ ነበረ። የመሬት ቁፋሮ ተጀምሮ የተቋረጠ የታዩበት ክፍተቶች በባለሙያዎች ተመርምረው ተስተካክለው ማሻሻያዎች ተደርገው ሀገረ ስብከቱን ይጎዳሉ የሚባሉ የውል ይዘቶች እንደገና በግንባታ ህግ ባለሙያዎች ታርመው ህንፃ በመንቀሳቀስ አሁን ከመሬት እየወጣን ያለው ገዳማትና አድባራት ወደ ዘለቄታዊ ልማት እንዳይገቡ ተግዳሮት የሆነባቸውን ጉዳዮች ልንወያይባቸው ይገባል በማለት ጉባኤውን አስጀምረውታል። ገዳማትና አድባራቱ ወደ ዘለቄታዊ ሁኔታ እንዳይሻገሩ የሚያደርጉ ነገሮች ካሉ በጋራ ተነጋግረንባቸው ተስማምተንባቸው የአዲስ አበባ ሀገረ ስብከት የተለየ ትኩረት ማድረግ ያለበት ድጋፍ ማድረግ ያለበት ነገር ካለም ለይተን ካለብን ወከባ እኩል ቅድሚያ ሰጥተን መደገፍ እንድንችል አብረን መተጋገዝ እንድንችል በዘለቄታዊነት ባለው ልማት ጉዳይ ላይ መነጋገር ነው የመጀመሪያው አጀንዳችን። በጉባኤው የተሳተፉ የገዳማትና አድባራት አስተዳዳሪዎች በየጊዜው የሚገጥማቸውን ችግሮች ያነሱ ሲሆን ወደ ልማት ለመግባት እቅድ ሲያዝ ከቦታ ይዞታና ከካርታ አሰጣጥ ጋር በተያያዘ ሰፊ ችግር እንደሚገጥማቸው አንስተዋል። በተጨማሪም ባዶ ቦታ ይዘው የሚገኙ አድባራትና ገዳማት ወደ ስራ ካልገቡ በስተቀር መሬቶችን ወደ መሬት ባንክ የመግባት ስጋት እንዳለም ተነስቷል። በመጨረሻም ብፁዕነታቸው ሀገረ ስብከቱ ስብከተ ወንጌልን ለማስፋፋትና የልማት ስራዎችን ለማከናወን የቆርጦ መነሳቱን በመጠቆም ይህንንም ተግባራዊ ለማድረግ በጋራና በመግባባት እንዲሁም መዋቅራዊ ሰንሰለትን በማክበር ልንተገብር ይገባል በማለት አባታዊ መመሪያ አስተላልፈዋል። በአጠቃላይ ሀገረ ስብከቱ ስብከተ ወንጌልን በማስፋፋት የልማት ስራዎችን ለማፋጠን ቁርጠኛ ሆኖ ተነስተዋል። ይኸውም በመናበብ እርስ በርሳቸው በመተባበር ከላይ እስከ ታች ወጥ የሆነ ተመሳሳይ የሆነ የልማት ስራዎች ተዘርግተው በአጭር ጊዜ ውጤታማ እንሆናለን ብዬ ተስፋ አደርጋለሁ። ለዚህም አምላከ ቅዱሳን ከሁላችን ጋር ይሁን። የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ባዘጋጀው ስልጠናና ውይይት ላይ የአህጉረ ስብከት የመረጃ መለዋወጫ ዘዴዎችን ማጠናከር የቤተ ክርስቲያንን አገልግሎት ተደራሽ ለማድረግ ከፍተኛ ሚና እንዳለው ተገለጸ። መምህርት ኑኃሚን ዋቅጅራ ተጨማሪ አላት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በህዝብ ግንኙነት መምሪያ ከየአህጉረ ስብከት ለመጡ ዋና ስራ አስኪያጆች በተዘጋጀው የምክክር የውይይትና የስልጠና መርሃ ግብር ላይ በህዝብ ግንኙነት መምሪያ ከዚህ በፊት ከተሰጡት የውይይት መድረኮች ይህን የውይይት መድረክ ለየት የሚያደርገው በየአህጉረ ስብከቱ የሚደረገው የህዝብ ግንኙነት እንቅስቃሴ በከፍተኛ ደረጃ ድጋፍና ትብብር ሊያደርጉ የሚገባቸው የየአህጉረ ስብከት ዋና ስራ አስኪያጆች በመሆናቸውና የቅድስት ኦርቶዶክስ ሳይት ቤተ ክርስቲያን የመረጃ መለዋወጫ መንገድን ለማጠናከርና ተገቢውን እድገት ከመረጃ መለዋወጥ አንጻር ለማምጣት ታስቦ የተዘጋጀ መርሃ ግብር መሆኑን ሊቀ ትጉሃን እስክንድር ገብረ ክርስቶስ ገልጸዋል። የሚጠበቀው ውጤት ምንድን ነው ለሚለው ወጥ የሆነ ተቋማዊ የግንኙነት ስርዓት ይፈጠራል። በዚህ ወጥ በሆነ ተቋማዊ የግንኙነት ስርዓት ውስጥ መረጃ በአግባቡ የመረጃ ፍሰት የሚኖርበት ከየትኛውም የገጠር አብያተ ክርስቲያን የሚኖር መረጃ በሰዓታት ወይም በደቂቃዎች ውስጥ በምንፈጥረው የቴሌግራም ግሩፕ አማካኝነት እስከ ጠቅላይ ቤተ ክህነት ድረስ የመረጃ ፍሰት ሰንሰለት የሚፈጠርበት ስርዓት ይዘረጋል። ይሄ የመረጃ ስርዓት የመፍጠር ዋና ዓላማው ደግሞ ቤተክርስቲያን በቅዱስ ሲኖዶስ፣ በአስተዳደር ጉባኤ፣ በጠቅላይ ቤተ ክህነት ደረጃ የምታስተላልፋቸው ውሳኔዎች በቀላሉ ለህዝበ ክርስቲያኑ ጭምር የሚደርሱበት ሁኔታ ይፈጠራል። በአህጉረ ስብከት በአጥቢያ ቤተ ክርስቲያናት የሚኖሩ በጎም በጎ ያልሆኑ ኢንፎርሜሽኖች ደግሞ በቀላሉ ለጠቅላይ ቤተ ክህነት የሚደርሱበትን እድል በመዘርጋት በጠቅላይ ቤተ ክህነትም ይሁን በቅዱስ ሲኖዶስ ደረጃ ውሳኔ የሚያስፈልጋቸው ጉዳዮች
መረጃ የምንሰጥበት ውሳኔ በአግባቡ የሚያገኙበትን ስርዓት መዘርጋት ነው። ዘመናዊ የሆነ የህዝብ ግንኙነት ስርዓትን በመፍጠር የቤተ ክርስቲያናችን ተጠቃሚ የምትሆንበት የአሰራር ስርዓት መዘርጋት ነው የዚህ ስልጠና የመጨረሻው ግብ የሚሆነው። በውይይትና በስልጠና መርሃ ግብሩ ላይ መጽሐፈ ግጻዌ የስርዓተ አምልኳችን የስርዓት መጽሐፍ እንደመሆኑ መጠን በየአጥቢያው የሚደረጉትን እንደኔ ሀሳብ የሚባሉ ስርዓተ ቤተ ክርስቲያንን ያልጠበቀ አስተምህሮ ለማስተካከልና ለህዝበ ክርስቲያኑም በተገቢው መልኩ መጽሐፈ ግጻዌን ማዕከል ያደረገ ቃለ ወንጌል ለማስተላለፍ የሚመለከታቸው የየአህጉረ ስብከት የስራ ኃላፊዎች በመጽሐፈ ግጻዌ ዙሪያ ሰፋ ያለ ውይይትና የስልጠና መርሃ ግብር መካሄዱ ሊኖረው የሚገባው አስተዋጽኦ የላቀ ነው በማለት መምህር ታደሰ ወርቁ ገልጸዋል። ግጻዌ ያው ስርዓት አምልኳችን የስርዓት መጽሐፍ ነው። ይሄ አለመተግበሩ በተሟላ ሁኔታ አለመተግበሩ በቤተክርስቲያን የስርዓት አምልኮ የሚያደርሳቸው ጉዳቶች ቀላል አይደሉም። ግለሰቦች የራሳቸውን ፍላጎት ይጭናሉ፣ ለእነሱ የሚስማማውን ነገር ይናገራሉ። እንግዲህ እንደምታውቂው በእኛ ቤተክርስቲያን በኦርቶዶክሳዊት ቤተክርስቲያን አስተምሮ መሰረት ደግሞ አንድ ግለሰብ የኔ አረዳድ የኔ ግንዛቤ የኔ ትምህርት የሚለው የለም። አሁን ምንድን ከግጻዌው ማዕቀፍ እየወጣን ስንሄድ በጣም እየተለመዱ የመጡ የኔ አረዳድ የኔ ግንዛቤ የኔ እምነት ሁሉ እስከ ማለት የተሸጋገሩ ነገሮች አሉ ማለት ነው። ስለዚህ እንዲህ አይነት ችግሮችን ከማስወገድ አንጻር የግጻዌውን በስርዓት መጽሐፍነቱ እንዲቀጥል ማድረግ ወሳኝ ጉዳይ ነው ማለት ነው። የቤተ ክርስቲያኒቱን መሰረተ እምነት ስርዓት አምልኮ ትውፊት የማስቀጠል ላይ ያለማስቀጠል ጉዳይ ስለሚሆኑ ማለት ነው። ከዚህ አንጻር እንግዲህ እነዚህ እዚህ የተገኙት እንግዲህ የሀገረ ስብከቱ ስራ አስኪያጆች ናቸው፣ የስራ ኃላፊዎች ናቸው። ስለዚህ አጥቢያ ቤተ ክርስቲያናት በግጻዌው መሰረት ስርዓት አምልኮ እንዲፈጽሙ መመሪያ የማስተላለፍ ኃላፊነት አለባቸው ማለት ነው። ስለዚህ ከነሱ እንጀምር በሚል እነሱ ከተረዱት እነሱ ከተገነዘቡት አንዲያ ነገር የአጥቢያ ሰበካ ጉባኤውም ይሁን የአጥቢያ አስተዳዳሪዎችን ሰብስበው ይህን ጉዳይ የማስረዳት የማስተማር የማሰልጠን ኃላፊነት አለባቸው። ሁለተኛ ደግሞ በመመሪያም ደረጃ የማስተላለፍና ስልጣኑም ስላላቸው ማለት ነው መዋቅሩም ስለሚጠቅማቸው ያን ያደር ያ ከሆነ በተሟላ ሁኔታ እንዲፈጸም የድርሻቸውን ይወጣሉ ማለት ነው። ስለዚህ የእነሱ መምጣት ይሄ አንዱ ከፍተኛ ሮል ሚናቸው በጣም የተሻለ ስለሚሆን አንዱ ይሄ ነው። ግን ይሄ በራሱ በቂ አይደለም፣ ላይ ላይ ተንጠልጥሎ ሊቀር ይችላል አንዳንዴ ማለት ነው። ስለዚህ ምንድነው ስልጠናውን፣ ምክክሩን፣ ውይይቱን እስከ አጥቢያ ድረስ ማውረድ ይጠበቅብናል ማለት ነው። ይሄን ጠቅላይ ቤተ ክህነትን በኃላፊነት ወስዶ ጉዳዩ እስከ አጥቢያ ድረስ እንዲወርድ ማድረግ ይኖርበታል። አሁን የመጡት ደግሞ የስራ ኃላፊዎች ደግሞ ከዚህ ሲሄዱ መጽሐፈ ግጻዌን ማዕከል አድርጎ የመጠቀምና የመገልገልን ጉዳይ ስራዬ ብለው መስራት ይጠበቅባቸዋል ማለት ነው። በአሁኑ ሰዓት ከምንጊዜውም በላይ ተቀራርበን ካልሰራን ቅድስት ቤተ ክርስቲያን ያለችበት የፈተናና የመከራ ወቅት ከባድ እንደመሆኑ መጠን በዚህ መልኩ ተገናኝተን በጋራ መወያየታችን ያለው ጥቅም ከፍተኛ ነው በማለት ሊቀ ሕሩያን ቀሲስ ታምሩ እሸቱ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ገልጸዋል። በመቀራረብ በቤተ ክርስቲያን ላይ ያለው ተግዳሮት ላይ አቅደን ካልሰራን ያ ተግዳሮት ቤተ ክርስቲያንን ማጥፋት ባይችልም ባለቤቷ ኢየሱስ ክርስቶስ ስለሆነ እንቅስቃሴያችን ሊያዳክም ስለሚችል እንቅስቃሴያችንን፣ ጥረታችንና አላማችንን የቤተ ክርስቲያንን አላማ ለማስፈጸም እንዳያዳክመን የሚያነቃ የሚያበቃም ቅድስት ቤተ ክርስቲያን ለ365 አንድ አራተኛውም የምትለውና የምታስተምረው ከእለቱ ከአመቱ ከወሩ ከጊዜውና ከበዓሉ ጋር ኢየሱስ ክርስቶስ ያደረጋቸውን ቸርነት ፍንትው አድርጎ የሚገልጽ እያላት ሰው እንዳመጣለት መቀባጠር የእኛ ሳይሆን በሌላ ቦታ የሚታይ ስለሆነ ይህንን እሴታችንን አውቀን በተሰጠን ጸጋ እንድናገለግል የሚረዳ እና አቅጣጫ የሚጠቁም አቅጣጫ የሚያሳይ እጅግ ግሩም አስፈላጊ የሆነ በዚሁ ሊቀጥል የሚገባው መርሃ ግብር ነው ብዬ ተደስቼበታለሁ። ሁሩ መሐሩ የሚለውን አምላካዊ ቃል ለመላው ዓለም ማዳረስ እንደሚገባ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መምህራንና ተመራቂ ደቀ መዛሙርት ተናገሩ። ተጨማሪ አለን።
በአዲስ አበባ ከተማ ውስጥ ኮልፌ ፈጥኖ ድራሽ አካባቢ የሚገኘውና ከአንጋፋ መንፈሳውያን ኮሌጆች መካከል አንዱ የሆነው እንዲሁም በርካታ ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያንን ያፈራውና በማፍራት ላይ የሚገኘው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በተለያዩ የትምህርት ዘርፎች ላይ ለ3ና ለ6 ዓመታት አስተምሮና ሰልጥኖ ያበቃቸውን ደቀ መዛሙርት ሰኔ 15 ቀን 2016 ዓ.ም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ማስመረቁ ይታወሳል። በመርሃ ግብሩ ተገኝተን ያነጋገርናቸው የኮሌጁ የሬጅስትራር ክፍል ኃላፊ መጋቤ ሐዲስ ቀሲስ ዮሐንስ ማሞ በሲሚናሪ ቴዎሎጂ ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት ማስመረቁ ከሌላው ዓመት ለየት እንደሚያደርገው ገልጸዋል። ከሌላው ዓመት ለየት የሚያደርገው በዘንድሮ ዓመት አዲስ በተከፈተው በስላሴ ቅርንጫፍ የሚመረቁ ደቀ መዛሙርት በዘንድሮ ዓመት ለመጀመሪያ ጊዜ በማስመረቁ ነው። በሴሚናሪው ለመጀመሪያ ጊዜ በማስመረቁ ነው። ሁለተኛ ደግሞ በዘንድሮ ዓመት ለየት የሚያደርገው ነገር ምንድነው? 676 ደቀ መዛሙርት ነው ያስመረቀው። ሌላው እጅግ ደስ የሚያሰኘን ሁኔታ ያው የሪስራር ክፍሉ ኃላፊ ሆሞኔ ባለው መረጃ መሰረት በዘንድሮ ዓመት 12 ሴቶች ተመርቀዋል። ከነዚህ መካከል አራቱ መነኮሳያት ናቸው። ከ8ቱ ደግሞ እህቶች ናቸው። የቤተ ክርስቲያን አገልጋዮች እህቶች ናቸው። በተለይ ለየት ባለ መልኩ ኮሌጁ በሚሰጠው የነገረ መለኮት የሴሚናሪ ትምህርት አጠቃላይ ማለት ነው ከሁለቱም ካምፓስ ከሴሚናሪዎቹም ከፍተኛ ነጥብ አምጥተው በከፍተኛ ማዕረግ የተመረቁ ሴቶች ናቸው። ሁለት ሴቶች አሉ። በA+ ብዛት የተነሳ ከሆል ከሴሚናሪ አንደኛ የወጣችው ሴት ናት ማለት ነው። ሁለተኛ ደግሞ በማታው መራ ግብር ከ12 ሰዓት እስከ 2 ሰዓት ባለው መራ ግብር 3.97 በማምጣት ሁለተኛዋ ሴት ናት ማለት ነው። እንግዲህ ወንዶቹንም ተፈቃቅሯል ማለት ነው። የሚቀጥለው አመት ደግሞ ሌላው ምንድነው? ሴቶች እንደዚሁ የቤተ ክርስቲያኒቱን መንፈሳዊ ትምህርት በከፍተኛ ሁኔታ እየተማሩ ነው ያሉት። ይሄን ማለት መሰረት የሆነው ጥንት ነው እናቃለን። በቤተክርስቲያን ውስጥ እንደምንረዳው ከ12ቱ ሐዋርያት ጋር 36ቱ ቅዱሳት አንስት ነበሩ፣ ወንጌል ሲማሩ ነበረ። የወንጌል አገልግሎት ተሳትፏቸው እጅግ የቀና ነው። ለቤተክርስቲያን ከፍተኛ አስተዋጽኦ ካደረጉ የቤተክርስቲያን አባላት መካከል ቅዱሳት አንስት ናቸው። ሴቶች ዛሬም ከፍተኛ አስተዋጽኦ እያደረጉ ነው ያሉትና በሚቀጥለው ዓመት ምናልባት አይታወቅም ወይ በሚቀጥለው ዓመት ሊሆን ይችላል እንደዚሁ በሴሚናሪ ብቻ አይደለም በትርጓሜ የምናስመርቃቸው እናቶች አሉ። እየተማሩ ያሉ በትርጓሜ የሚማሩ መነኮሳያት እናቶች አሉ። ሴት እህቶቻችን ብዙዎች ናቸው ማለት ነው። በእለቱ ያነጋገርናቸው ተመራቂ ደቀ መዛሙርት በቆይታቸው ያካበቱትን ትምህርትና ልምድ ብዙ መሆኑንም ጠቁመዋል። እዚህ ሰዋስወ ብርሃን ቅዱስ ጳውሎስ በብሉይ ኪዳን መርሃ ግብር ነው የገባሁት። ለስድስት ዓመታት ያህል ቆይቻለሁኝ። እንግዲህ ቆይታዬ ጥሩ ነው። በዚህ ስድስት ዓመት ማለት ለመግለጽ የሚከብድ ፈተናም ታስተናግዳለህ። ጥሩ ጊዜ፣ ጥሩ የትምህርት ጊዜ ከመምህራንም ጋር ከደቀ መዛሙርትም ጋር ታሳልፋለህ። ያው ዞሮ ዞሮ ጥንካሬም ይጠይቃል። ብዙ ፈተና ቢኖርም በተለያዩ ምክንያቶች እሱን አልፌ እዚህ ደርሻለሁኝ። እዚህ በነበርኩበት ጊዜያት ሁሉ ደግሞ ምንም ፈተና ቢኖርም ጀምሬ ለመጨረስ ስላበቃኝ ደስተኛም ነኝ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ዓመት ነው የቆየውኝ። የሶስት ዓመት ኮርስ ተምሬያለሁ። በዛ ውስጥ ያገኘሁት ቆይታዬ ምንድን ነው? በጣም ደስ ሲል ነበር። ያፈራሁበት ምንድን ነው? ትልልቅ አባቶችን አግኝቻለሁ። ቀለሙን ብቻ ሳይሆን የሚነግሩት ህይወቱን የኖሩ ብዙ የሚነገርላቸው ያልተነገረላቸው አባቶችና ስናገር ራሱ በእኔ አንደበት እንኳን ምን ነገር። ሌላው ደግሞ ምንድን ነው ያገኘሁት እውቀት ምንድን ነው? ከዚህ በፊት እንደማውቅ ነው የምረዳው ሰውነቴን የነበረው። አሁን ግን እዛ ትምህርት ቤት ከገባሁ በኋላ አለማወቄ ነው ያወቅኩት። እሱም በደንብ አውቄበታለሁ። ይህንን ያው በኮሌጅ ውስጥ በጣም ብዙ ጥቅሞች አግኝቻለሁ፣ ዘርፈ ብዙ ጥቅሞች አግኝቻለሁ። አሁን ባለሁበት አገልግሎት ላይ በመልዕልተ አድባራት ቀራንዮ መድኃኔዓለም እና ቅዱስ ገብርኤል ቤተክርስቲያን በስብከተ ወንጌል አገልግሎት ላይ ነው እያገለገልኩ ያለሁት። የበለጠ እውቀት አግኝቼ ህዝብ ፊት ስቆም ሳገለግል ሙሉ ሰው ሆኜ እንዳገለግል
አድርጎኛል ብዬ አስባለሁ። በመጨረሻም ተመራቂ ደቀ መዛሙርቱ ትምርቱ ለመላው ምእመናን የተሰጠ በመሆኑ በተለይ የቤተክርስቲያን አገልጋይ ካህናትና ዲያቆናት ተጠቃሚዎች እንዲሆኑ ጥሪያቸውን አስተላልፈዋል። ለማንኛውም ክርስቲያን ኮሌጁ ሃይማኖታዊ ስርዓቱን በመጠበቀ መልኩ ትውፊቱን በመጠበቀ መልኩ የነገረ መለኮት ሴሚናር ትምርት እየሰጠን ያለው በሁለት ብራንች ማለት ነው። አንደኛው በስላሴ ቅርንጫፍ ከ9 ሰዓት እስከ 12 ሰዓት፣ ሁለተኛው በሰዋሱ ደግሞ ከ9 ሰዓት እስከ 12 ሰዓት፣ ከ12 ሰዓት እስከ 2 ሰዓት ስላለ ማንኛውም ኦርቶዶክሳዊ ምእመን ካጥያ መኖሪያ ወይም ክርስቲያን መሆኑን የሚያሳውቅ መረጃ ይዞ ከቀረበ ኮሌጁ መዝግቦ የሚያስተምር መሆኑን ከወዲሁ አሳስባለሁ። ሁሉም መማር ይጠበቅበታል። በተለይ ደግሞ የቤተ ክርስቲያን አባቶች ያለውን የቤተ ክርስቲያኒቱን ትምህርት ጠንቅቀው መማር ለብዙ ነገር ጥቅም አለው፣ ይጠቅማል። በተለይ ደግሞ ኃላፊነትን በአግባቡ ለመወጣት ከእግዚአብሔር የተቀበልነውን ኃላፊነት በጎቹን የመጠበቅ ኃላፊነት በአግባቡ መወጣት ካስፈለገ የግድ የቤተ ክርስቲያኒቱን ትምህርት መማር አስፈላጊ ነው። ለዚህ ደግሞ መንፈሳዊ ኮሌጆች አሉ፣ ተዘጋጅቷል። ስለዚህ በተዘጋጁት ኮሌጆች እድሉን በመጠቀም መማሩ በጣም ጠቃሚ ስለሆነ አባቶች እየገቡ ቢማሩ የሚል መልእክት አስተላልፋለሁ። በሰሜን አሜሪካ ኦክላሆማ ግዛት የሚገኙ ትምህርት ቤቶች ውስጥ የመጽሐፍ ቅዱስ ትምህርት እንዲሰጥ ትዕዛዝ መተላለፉ ተገለጸ። መምህር ጌታቸው በቀለ ተጨማሪ አለው። የኦክላሆማ ትምህርት ቢሮ በግዛቱ ውስጥ ያሉ የህዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ ማዘዙን ቢቢሲ በድረገጹ አስነብቧል። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋልተርስ የተላከው መመሪያ አፋጣኝና ጥብቅ ተፈጻሚነትን የሚፈልግ አስገዳጅ ደንብ ነው ይላል። መመሪያው ከ11 እስከ 18 ዕድሜ ባላቸው የሁሉም የህዝብ ትምህርት ቤት ተማሪዎች ላይ ተፈጻሚ ይሆናል። ይህ መመሪያ ወጣ የሉዊዚያና ገዥ በግዛት ውስጥ ባሉ በሁሉም የህዝብ ትምህርት ቤቶች 10ቱን ትዕዛዛት ግድግዳ ላይ እንዲለጠፉ የሚያስግ ከፈረሙ ከአንድ ሳምንት በኋላ ነው። ዋልተርስ ሐሙስ ዕለት በሰጡት መግለጫ መጽሐፍ ቅዱስ ታሪካዊና ባህላዊ መሰረት ነው ሲሉ ገልጸውታል። ያለ መጽሐፍ ቅዱስ መሰረታዊ እውቀት የኦክላሆማ ተማሪዎች የሀገራችን መሰረት በትክክል መረዳት አይችሉም በማለት በግዛቱ የመጽሐፍ ቅዱስ ትምህርት መሰጠት ያለበትን ምክንያት ገልጸዋል። ዘገባው የቢቢሲ ነው። የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝናችሁ ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ጤና ይስጥልን።